በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶችም የተከበራችሁ ከሩቅ አገር ወደዚህ ወደ ታላቁ ገዳም የመጣችሁ ምእመናንና ምእመናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አመሻችሁ? ቀጥር ነው መሰለኝ እንደምን ቆያችሁ ነው የሚባለው። አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የተረጋጋ ጉባኤ እንዲሆን ያስፈልጋል። ይሄ የከተማው ውጣ ውረድ እዚህ ድረስ ከተከተለን መቼውም ቢሆን ልንረጋጋ እንችልምና አሁን ህሊናችንን ከሚበትኑ ነገሮች ይሄ በቀረጻም ሆነ በሞባይል ዙሪያ ያሉ ናቸው። እነሱን ወደ ኪሳቸው አድርጉና የመጣንበትን ጉዳይ አጭር ነገር ተነጋግረን እንሄዳለን። ለሁላችንም እግዚአብሔር አምላካችን ትምህርቱን ይግለጥልን። የትምህርታችን ርዕስ አስተማሰልኩኪ እንታቤ እነሆ በእኔ እመስልሻለሁ የሚል ነው። እስኪ አንድ ላይ እንበለው፣ በማን እመስልሻለሁ? ቃሉን የምናገኘው መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 9 ላይ ነው የምናገኘው። ቃሉ ደግሞ የተነገረው ዛሬ በቤቷ ለሰበሰበችን ነቢያት፣ ሐዋርያት በመንፈስ ቅዱስ ያመሰግኗት ለነበረች ሰማይ ሰማያት የወረደውን 9 ወር ከ5 ቀን በማይጸኗ ተሸክማ ለእኛ መድኃኒት ይሆን ዘንድ በቀራንዮ የተሰቀለውን መድኃኒታችን ክርስቶስን ያስገኘችልን የእመቤታችን የቅድስት ድንግል ምሳሌ ነው እና እንግዲህ ዛሬ ሁላችሁም ወደዚህ ቦታ የተሰበሰባችሁበት የእመቤታችን የቅድስት ድንግል ማርያም ቤተ ጉባኤ እዚህ ቦታ ተሰርቶ በማህበረ ጽዮን በእናንተ በባለጠጎች ጊዜ ያላችሁ በጊዜያችሁ፣ ጉልበት ያላችሁ በጉልበታችሁ፣ ሁላችሁም ወጣችሁ ወርዳችሁ የሰራችሁትን ነገር ግን እመቤታችን ቅድስት ድንግል ማርያም የምትመሰገንበትን ከኔ ጋር ናችሁ። ቤተ ጉባኤ ልንመርቅ ነው። በብፁዕ አባታችን በብፁዕ አቡነ መልከ ጼዴቅ ቡራኬ ይህንን ቤተ ጉባኤ ልንመርቅ ነው። ወደዚህ ቦታ ከአዲስ አበባ እዚህ ድረስ የመጣ ነውና እሷን መሰረት አድርገን እንመማራለን። ምክንያቱም በነቢያትም ጉባኤ እመቤታችን ቅድስት ድንግል ማርያም ነበረች፣ በሐዋርያትም ጉባኤ እመቤታችን ቅድስት ድንግል ማርያም ነበረች፣ በሊቃውንትም ጉባኤ እመቤታችን ቅድስት ድንግል ማርያም አለች፣ በእኛም ጉባኤ እመቤታችን ቅድስት ድንግል ማርያም እዚህ መካከላችን አለች። እና እሷን ነቢየ እግዚአብሔር ሰሎሞን ሲመስላት በፀሐይ በጨረቃ በማንኛው ብመስልሽ አንቺን መግለጥ እችላለሁ፣ ሌላው ይቅርና በእኔ በራሴ መስልሻለሁ ብሎ በመኃልየ መኃልይ ዘሰሎሞን የተናገረውን ነገር መነሻ አድርገን ነው የምንነጋገረው። እንግዲህ አሁን ሰምታችኋቸዋል። ሊቃውንቱ ተሰብስበው ሕፃናቶችም እንዲሁ በእድሜ መካከለኛ የሆኑ ሊቃውንትም ተሰብስበው ወተናገሩ በነገረ ሁሉ በሐውርት በእያንዳንዱ ቋንቋ መጀመሪያ በዜማ አሉት፣ ቀጥለው ቅኔ ያቀረቡልን፣ ከዚያ በኋላ ኦሮሞኛው፣ ጉራጌኛው ደግሞ በእያንዳንዱ 7 ቤት ጉራጌ ያለመሰለኝ 3ቱን ነው የሰማነው። በዚያ እየተነጠለ ቀርቦልናል። ይህንን ሁሉ የምታስገኝ ማናች ከተባለች ትምህርት ቤት ናት። በእኛ በሊቃውንቱ አነጋገር ከቤተ ጉባኤ ነው ይህ ሁሉ የሚገኝ። የእግዚአብሔር ቤተሰቦች አሁን ልጆች ሲያቀርቡ አንድ ነገር ትዝ ብሎኛል። ያ ማለት ምን ማለት ነው? ድሮ የአብነት ትምህርት ቤት ነው እንጂ ዘመናዊ ትምህርት አይታወቅም ነበረ። የእኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ብፁዓን ሊቃነ ጳጳሳት ግን ዘመናዊ ትምህርት ዓለምን በሚያጥለቀልቀው ጊዜ የእኛ ሊቃውንት
ስለ ፀሐይ ስለ ጨረቃ ስለ ከዋክብት ይፈላሰፋሉ። ሳይንቲስቶች ግን የሚፈላሰፉት ስለ ምድራዊ ነገር ነው። ስለ ትላትል ስለ መልካ ምድር ስለ መድኃኒት ቅመማ እንን ተፈላሰፉና እነሱ ሰውን ማከም ሲችሉ ውጮች ይህንን ከሰሩ የኛ ሊቃውንትማ በአብነት ትምህርት ቤት የሰለጠኑት ያንን ነገር ከአብነቱ ትምህርት ጋር ቢማሩ ምን ያህል ይራቀቁ ይሆን ብለው ያንን ትምህርቱን ወደዚህ አመጡት። የሀገራችን የትምህርት ስርዓት ሲመደብ ወይንም ደግሞ ሲረቀቅ የኛ ኢትዮጵያውያን ወይንም ደግሞ የሀገራችን ሊቃውንት ዘመናዊውንም አብነታዊውንም አብነቱንም ያብነቱን ትምህርትም ቀለሙን አጓህደው እንዲማሩ ሊቃውንቱ ተሰብስበው ጉባኤ አድርገው ነበር። ነገር ግን እንደምታዩት የሚያሸንፈው ስጋዊ ነገር ነው የሚያሸንፈው። እና ቤተ ጉባኤዎች እየቀዘቀዙ እየጠፉ ዩኒቨርሲቲዎች ደግሞ እየበዙ እየሰፉ ሄዱ። ነገር ግን ያንዳይሆን ብለው አባቶቻችን አሁን እንዳያያቸው እንግሊዘኛውንና ግዕዙን ባንድ የሚማሩበት ኮሌጅ መክፈት ያስፈልጋል አሉና ቅድስት ስላሴን ከፈቱ። የቅድስት ስላሴ ተማሪዎች በወቅቱ እሳት የላሱ ሊቃውንት ነበሩ። በመጀመሪያው ዘመን የገቡ የተመረቁ ተመረቀው እንዲሁ በዝግጅት ጊዜ ሊቃነ ጳጳሳቱ በተገኙበት ጊዜ ግዕዝ ተነገረ፣ እንግሊዘኛ ተነገረ፣ ዜማ ተነገረ። አንድ ባለቅኔ እስኪ ደግሞ አንተ ተነስተህ ቅኔ አቅርብ ተባለና ብድግ አለ እና ያ ባለቅኔ ምን አለ? ሶበ መንፈስ ቅዱስ ወረደ በአምሳለ እሳት ነዳዲ ሀብሩ በጉባኤ ግዕዝ ወይ ኤቢሲዲ አለ። ይሄ ማለት ምን ማለት ነው? መንፈስ ቅዱስ በወረደ ጊዜ ሐዋርያት በተለያየ ቋንቋ ተናግረው ነበረ። ዛሬ ደግሞ አለ በሀገራችን መንፈስ ቅዱስ ወረደና ሀብሩ በጉባኤ ግዕዝ ወይ ኤቢሲዲ፣ ግዕዝና ኤቢሲዲ በአንድ ጉባኤ ተነገሩ ብሎ ነበር አንድ ሊቅ። አሁን እዚህ ጉባኤ ያየነውም ሀብሩ በጉባኤ ግዕዝ ወይ ኤቢሲዲ፣ መጀመሪያ ግዕዙ በቅኔ የቀረበ፣ ኋላ ደግሞ እንግሊዘኛው፣ ኦሮሞኛው፣ ሁሉም ነገር ቀረበ። ይህንን የምታስገኝ ማናት? ቤተ ጉባኤ ናት። ይህንን ካልነ ዋናው ትልቁ ነገር ግን ወደ ትምህርታችን ስንመጣ አስተማሰልኩኪ እንታቤ እነሆ ድንግል ሆይ በእኔ መስልሻለሁ ብሎ ሰሎሞን የተናገረላት የእመቤታችን የቅድስት ድንግል ማርያም በዓል ነው። በዚያ ተገኝተናልና ስለ እመቤታችን አንዳንድ ነገር እናንሳ። ነቢያት በተለያየ ጊዜ ከእግዚአብሔር ድምፅ እየሰሙ የተለያየ ትንቢት ተናግረዋል። ስለ እመቤታችንም ተናግረዋል። ስለ ጌታችን ስለ ኢየሱስ ክርስቶስም ተናግረዋል። ነቢያት ከሚባሉት ቀዳሚው አዳም ነው። አዳም በሚስቱ በሔዋን ያጣውን ተስፋ በልጅ ልጁ በእመቤታችን በቅድስት ድንግል ማርያም እንደሚያገኘው ተገልጦለት ሔዋንን ሕይወቴ ይላት ነበረ። ነገር ግን የሔዋንን ሕይወት ዝም ብለን እንዲሁ ስንዳስሰው ሕይወቴ የሚያሳይ ነገር አልነበረውም። ይልቁንም ሔዋን የአዳምን ሕይወት ራሱ አበላሽታበት ነበረ። ነገር ግን እመቤታችን ቅድስት ድንግል ማርያም ከሔዋን ማኅፀን እንደምትወጣ አውቆ አለ ዮሐንስ አፈወርቅ ሔዋንን አዳም ሕይወትየ ይላት ነበረ። ሕይወትነቷ ግን በራሷ በሔዋን ሳይሆን በልጅ ልጁ ያገኘው ዘንድ ለአዳም ተስፋ ነበረው ይለናል። የአዳም የልጅ ልጅ ማናት ከተባለ እመቤታችን ቅድስት ድንግል ማርያም ናት። ሴቶች በሶስት ይከፈላሉ። መልካም ሚስት ለባሏ ዘውድ ናት እንደተባለች ሁሉ መልካም ሴት አለች፣ ደግሞም ክፉ ሴት አለች። ነገር ግን ደግሞ ክፉም መጥፎም ያልሆነች የጓህ ሚስት ደግሞ አለች። ክፉዋን ሴት በሔዋን አውቀነዋል። ለአዳም ለጊዜው አልጠቀመችውም፣ ግን በልጅ ልጇ በድንግል ማርያም ጠቅመዋለች። ክፉዋን ሴት ለጊዜው ባጠቅምም በልጅ ልጇ እንደምጠቅም በዚህ ተረድተናል። እርግጥ ነው የሔዋን ልጆች ቃየልና አቤል ነበሩ። ነገር ግን ቃየል ተወለደ ወኮነ ምክንያተ ሞት፣ የሞት ምክንያት ሆነና ወንድሙን ገደለ። ትላንትና አዳም ከገነት በመውጣቱ ሲያዝን እንደገና ደግሞ የልጅ ሞት ተደረበበት።
ይህ ለምን ሆነ ከተባለ የሔዋንን ማህፀን ረግሞት ነበረ እግዚአብሔር። ያንን የተረገመውን ማህፀን ግን በእመቤታችን በቅድስት ድንግል ማርያም ቀደሰልን። ሔዋን የዲያብሎስን ቃል ሰምታ የሞት ምክንያት የሚሆንን አቤልን ስትወልድ እመቤታችን ቅድስት ድንግል ማርያም የልጅ ልጇ ደግሞ የመላኩን የቅዱስ ገብርኤልን ቃል ሰምታ መድኃኒታችን ኢየሱስ ክርስቶስን ወለደችልን። እሱ በቀራንዮ ተሰቅሎ እኛን ወደ ገነት ወደ መንግሥተ ሰማያት አገባልን። የአዳም ሥጋ በኃጢአት ተይዞ ነበረ። ከአዳም ሥጋ የንጹሕተ ንጹሐን የቅድስት ድንግል ማርያም ሥጋ ተገኘ። ጥንተ አብሶ የሌለበት ከአዳም ኃጢአት ያልተሳተፈ ያልተካፈለ ንጹሕ የሆነውን ዘር ከልጅ ልጁ አዳም አገኘና በአዳም ሥጋ በእመቤታችን በቅድስት ድንግል ማርያም ንጽሕትነት መድኃኒታችን ኢየሱስ ክርስቶስ ከንጽሕተ ንጹሐን ከእመቤታችን ከቅድስት ድንግል ማርያም ተወለደ። በሔዋን ያጣውን ቸርነት በእመቤታችን በቅድስት ድንግል ማርያም አገኘው። በሔዋን ምክንያት ያጣውን ገነት በእመቤታችን በቅድስት ድንግል ማርያም ገባባት። በሔዋን ምክንያት ያጣውን ያንን የእግዚአብሔር ፊት በእመቤታችን መስታወትነት አየበት። ማን? አዳም። ስለዚህ እመቤታችን ቅድስት ድንግል ማርያም የአዳም የልጅ ልጅ ሆነች። የሔዋንን ክፋት ከዚያ በኋላ መጻሕፍት ሁሉ ሰረዙት። ለምን በማን ተሰረዘ ከተባለ የኢሳይያስ መጽሐፍ የተባለች እመቤታችን ቅድስት ድንግል ማርያም ስትወለድ የሔዋን ክፋት ድምስስ ብሎ ተሰረዘላት። ኃጢአቷ በእመቤታችን በቅድስት ድንግል ማርያም ተሰረዘላት። ስለዚህ እመቤታችን እስክትመጣ ድረስ ነቢያት በተለያየ ህብረ አምሳል በተለያየ ህብረ ዝማሬ እመቤታችን ቅድስት ድንግል ማርያምን ያመሰግኑ ነበረ። ከእሷ የሚወለደው ንጉሥ ክርስቶስንም ይጠብቁ ነበረ። ሰሎሞን በጊዜው ጠበቀ፣ አላገኘም። ነገር ግን ምሳሌ ቢያጣላት በራሱ መሰላት። ሰሎሞን ለምንድን ነው በራሱ የመሰላት ብለን ስንመለከት ሰሎሞን ነፍስ አለው። የእሱን ነፍስ ነስታ ነው እመቤታችን የተገኘችው። ሰሎሞን ሥጋ አለው። እመቤታችን ቅድስት ድንግል ማርያም ከንጉሠ ነገሥቱ ከሰሎሞን ነው የተወለደችው። እመቤታችን ቅድስት ድንግል ማርያም ሰሎሞን ከአራቱ ባሕርያት የተፈጠረ ነው። እመቤታችን ቅድስት ድንግል ማርያምም ሌሎች እንደሚሉት ከሰማይ የመጣች ሌላ ኃይል ሌላ ልጁ አይደለችም፣ ከሰው ዘር የተገኘች ቅድስት ናትና እመቤታችን ድንግል ማርያም ከሰሎሞን ተገኘች። ባለቅኔውም ብሏታል እመቤታችን ቅድስት ድንግል ማርያምን ከሴቶች ተለይተሽ ከዚህ ዓለም ሁሉ ተለይተሽ አንቺ የተባረክሽ ነሽ አለ። የዚህ ዓለም ሴቶች ቢወጡ ቢወርዱ ለራሳቸው ነው፣ ወጥተው ወርደው ራሳቸውን ይረዳሉ እንጂ እነሱ ሳይረዱ ሌላውን አይረዱም። እመቤታችን ቅድስት ድንግል ማርያም ግን ገና በሶስት ዓመቷ ወደ ቤተ መቅደስ ሂዳ ከመላእክት ጋር እያመሰገነች ለቤተ መቅደሱ ሐርና ወርቅ ትፈትል ነበረ። ሐርና ወርቅ እየፈተለች ግን አንድያ ልጇን ንጉሥ ክርስቶስን በወለደች ጊዜ ያን ሐርና ወርቁን አላለበሰችውም፣ እሷም አለበሰችውም። ወርቀ ወሜላተ ድንግል ትፈትል ወይ ለብሰቶ ለርሳ። እመቤታችን ድንግል ማርያም በቤተ መቅደስ ሁና ወርቅና ሐሩን ትፈትላለች። ወይ ለብሰቶ ለርሳ፣ ነገር ግን ራሷ ፈትላ ራሷ አለበሰችውም። ምን ለምን ከተባለ እስመ ንጽ ድንጋሌ ውእቱ መልበሳ፣ የእሷን ልብስ ድንግልና ቅድስና ነው። ያንን ልብስ አድርጋ ለብሳ ትኖራለች እንጂ እመቤታችን ቅድስት ድንግል ማርያም ወርቁን ሐሩንም ብትፈትል ራሱ እሷም አለበሰችውም ልጇም አላለበሰችውም አለ። ይኸውም ሊታወቅ መድኃኒታችን ክርስቶስ በተወለደበት ዘመን ብርድ ጸንቶ ቁሩም ጸንቶ ነበረ። ያን ጊዜ ዋስተማወቀው ወስትንፋሰ አድጎ ላይ ጌታችን ኢየሱስ ክርስቶስ በበረት በወደቀ ጊዜ እስትንፋሰ አድጎ ላይም ላሞች፣ አህዮች፣ እንስሳት ተሰብስበው እስትንፋሳቸውን ይገብሩለት ያሞሙቁለት ነበረ። እመቤታችን ቅድስት ድንግል ማርያም ግን ወርቁን ሐሩን ፈትላ ለልጇ አላለበሰችውም። ለምን ከተባለ እሷ በዚህ ዓለም ንድየተ ሥጋ የለባትም፣ የዚህ ዓለም ውጣ ውረድ የለባትም። አኗኗሯ እንደ መላእክት ናት። ሰውነቷ እንደ ሔዋን ሴቶች ናት። እንደ ሔዋን ሴትነቷ ለዮሴፍ ታጨችላል። ነገር ግን የብጻት ልጅ እንደመሆኗ
ቅድስተ ቅዱሳን እንደመሆኑ አድርግሞ በእደብሲ አልተዳሰሰች ማለት የወንድ ልጅ እጅ ከትከሻዋ ላይ አላረፈባትም። በዚህም ከሴቶች ሁሉ ተለይታ እመቤታችን ቅድስት ድንግል ማርያም ንጽሕት ናት። ለዚህ ነው ቡሩክት አንቲ ማንስ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። በሴቶች ያለው ሁሉ አጼኖም ይባላል፣ ገሲስም ይባላል፣ ነቢብም ይባላል፣ የተለያየ የኃጢአት መስመሮች አሉ። ከዚያ ሁሉ እመቤታችን ቅድስት ድንግል ማርያም ንጽሕት ናት። ንጽሕቷ ቅድስት ድንግል ማርያም ንጹሕ የሆነውን ክርስቶስን ወለደችው። 9 ወር ከ5 ቀን በማኅፀኗ ወስና ወለደችው። እሱም ተወልዶ ወልህቀ በበቅን ዘይት የዘዝላ አዝማዲሁ ወለይቲሙ ቅዱስ ቄርሎስ 70 ሰገል ወርቅ ገብረውልኛል ንጉሠ ነገሥት ነኝ ሳይል 70 ሰገል ዕጣኑን ገብረውልኛል ሊቀ ካህናት ነኝ ለእናቴ አልታዘዝም ሳይል 70 ሰገል ከርቤውን ገብረውልኛል ወርቅ ከርቤ ዕጣን የተገበረልኝ እኔ እንዴት ለእናቴ እታዘዛለሁ ለዘመዶችም እታዘዛለሁ ሳይል በየጥቂቱ ለእናቱ ለቅድስት ድንግል ማርያም እየታዘዘ አደገ ይላል። ለምን ከተባለ ቅድስናዋን ንጽህናዋን እናትነቷን አይቶ ገና ያከበራት እሱ ልጇ ነው። በእርግጥ ልጇም ቢሆን ፈጣሪዋ ነው። የፈጠራት እሱ ነው። ከእሷም የተወለደ ራሱ ነው። ፈጠራት፣ በመንፈስ ቅዱስ ጠበቃት። ከዚያ በኋላም በማኅፀኗ አደረ። 9 ወር ከ5 ቀን ግዘ ሕፃናትን ሳያፋልስ እሱ በማኅፀን ሆኖ መላእክት ቅዱስ ቅዱስ እያሉ እሱን እያመሰገኑ እነ ዮሐንስ በማኅፀኗ ላለው ለጌታ እየሰገዱ 9 ወር ከ5 ቀን በማኅፀኗ አድሮ ተወለደ። ከዚያ በኋላም አምላክ ነኝና በየጥቂቱ ልደግ ሳይል በየጥቂቱ እያደገ ለቱን ተወልጄ ለቱን ልደግ ሳይል በየጥቂቱ እያደገ ለእናቱ ለቅድስት ድንግል ማርያም እየታዘዘ በዚህ ዓለም 33 ዓመት ከ3 ወር ኖረ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። መታዘዝንም ያስተማረን እሱ ነው። ትህትናንም ያስተማረን እሱ ነው። ወላዲት አምላክነቷንም የነገረን እሱ ነው፣ መድኃኒታችን ኢየሱስ ክርስቶስ። ስለዚህ የእግዚአብሔር ቤተሰቦች አደንግጡ፣ ምንም አይደለም፣ አደንግጡ። ቤተ ጉባኤ ላይ ተቀምጠን ሁላችንም እና ይችን ንግሥት ነቢየ እግዚአብሔር ሰሎሞን ሲናገር አስተማሰልኩኪ እንተ ኀቤ በነፋስ በእሳት ሳይሆን በእኔ በራሴ መስልሻለሁ ብሎ ተናገራት። እመቤታችን ቅድስት ድንግል ማርያም የሁላችንም እናት ናት፣ የሁላችንም መመኪያ ናት፣ የሁላችንም እመቤት ናት። የእግዚአብሔር ቤተሰቦች አዳም ከገነት ቢወጣ ኃጢአቱን እያሰበ ሲያለቀስ ኖሮ እመቤታችን ቅድስት ድንግል ማርያም ተሰጠችው። በልጁ በባለቤቱ በሔዋን ያጣውን በልጅ ልጁ አገኘ። ይህ ከሆነ በኋላ እመቤታችን ቅድስት ድንግል ማርያም በዚህ ዓለም ስትኖር መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጉባኤ ሁሉ እንዲሁ ትገኝ ነበረ። በሚያስተምርበት በዚያ በየርጌሴኖን ባህር አጠገብ ሴቶችን ልጆችን ሳይቆጥር ሕዝቡን ሰብስቦ 2 ዓሣና 5 እንጀራ አበርክቶ በሚበላ ጊዜ እመቤታችን ቅድስት ድንግል ማርያም አብራ በጉባኤው ነበረች። መንፈስ ቅዱስ በወረደ ጊዜ እመቤታችን ቅድስት ድንግል ማርያም አብራ በጉባኤ ሆና ሐዋርያትን ትባርካቸው ነበረ። ስለዚህ አሁን ዛሬ የተሰራው ቤተ ጉባኤ እመቤታችን ቅድስት ድንግል ማርያም ሁልጊዜም የምትመሰገንበት የነ ቅዱስ ዮሐንስ አፈወርቅ ጉባኤ ነው። የነማን ጉባኤ አልኋችሁ? የነ ቅዱስ አፈወርቅ ጉባኤ እመቤታችን የማትለይበት መድኃኒታችን ኢየሱስ ክርስቶስ የማይለይበት በ40 ቀን መንፈስ ቅዱስ የሚወርድበት ጉባኤ ነው ምእመናን የተሰራውና፣ ይህንን ያሳየን እግዚአብሔር የተመሰገነ ይሁን። አዎ አንድ ቅዱስ ነግሮናል፣ አንድ ጻድቅም መክሮናል። ከዕለታት አንድ ቀን አባ ማርዳሊ የተባለ ጻድቅ ከበዓቱ ሆኖ ሲጸልይ መላእክት ሲወጡ ሲወርዱ ተመለከተ። እመቤታችን ቅድስት ድንግል ማርያም ደግሞ ከመካከላቸው አሉ። ያ ቅዱስ ካሁን በኋላ እግዚአብሔር ጸሎቴን ሰምቶ እመቤታችን ቅድስት ድንግል ማርያም ልትባርከኝ መላእክትን አስከትላ መጣች ብሎ ከተቀመጠበት ቦታ ተነስቶ አጉዛውን ለብሶ ወገቡን ታጥቆ
እመቤታችን ቅድስት ድንግል ማርያም መላእክትን አስከትላ ከሰማይ ሰማያት ስትወርድ አይቶ ስለነበረ ከገነት ስትመጣ አይቶ ስለነበረ ተባርከኛለሽ ብሎ ተንበርክኮ እመቤታችንን ይጠብቅ ጀመር ይላል። ዛሬ እግዚአብሔር ጸሎቴን ሰምቶ በህልም ያሳየኝ ነበር በራእይ ነበር የሚገልጥልኝ ነበር ዛሬ ግን እመቤታችን መላእክትን አስከትላ መጣች ካሁን በኋላ ሌላ ምን ቀረኝ እሷ ከባረከችኝ እሷ ከዳሰሰችኝ ሰይጣናት ይሞታሉ ባጠገብ አይደርሱም አጋንንት ድራሻቸው ይጠፋል የእመቤታችን እግር ከረገጠበት ቦታ አጋንንት አይረግጡትም እመቤታችን ቅድስት ድንግል ማርያምን እመቤታችን ቅድስት ድንግል ማርያም የባረከችውን ካሁን በኋላ አጋንንት አይፈታተኑትም ይህንን የኔን ጉባኤ ይህንን የኔን በዓት እመቤታችን ቅድስት ድንግል ማርያም ካረፈችበት ሌላ ሚያን እንዲያርፍበት እፈልጋለሁ እመቤቴ ልትባርከኝ መጣቻለና ከጉልበቱ በርከክ ብሎ ወደ ሰማይ አንገቱን ቀና አድርጎ እመቤታችን ከሰማይ ስትመጣ መላእክትንም አስከትላ ሲጠብቅ ቆየ ነገር ግን መላእክትን አስከትላ መጣ ወደሱ ትንሽ ልትቀር ልትደርስ አካባቢ መላእክት ወደ አንጾኪያ ታጠፉ ይላል ይባርኩኛል ብሎ ሲጠብቅ እመቤታችን ቅድስት ድንግል ማርያምን አጅበው እመቤታችን ቅድስት ድንግል ማርያምን ከበው መላእክት ወደ አንጾኪያ ሲሄዱ ደነገጠ ያ ቅዱስ እንዴ እኔ እኮ በቅቻለሁ እመቤታችንም ልትባርከኝ መጣች ይላል እንዴት ነው ከኔ ስደር ሳትባርከኝ የምትሄደው ብሎ ወዲያውኑ ያለቀስ ጀመረ አትለፉኝ እባካችሁ በረከታችሁ ይድረስብኝ መላእክት ቅዱሳን ሆይ የእናንተ እግር ካረፈበት ሰይጣን አያርፍምና እባካችሁ ባርካችሁ ይሂዱ ብሎ በጸሎት ላይ ጸሎት ጀመረ በስግደት ላይ ስግደት ጀመረ ከዚያ በኋላ ሁለቱ መላእክት እልፋይላፍ መላእክት እመቤታችንን አጅበው ወደ አንጾኪያ ሲሄዱ ሁለቱ መላእክት ግን ሊባርኩት መጡ እና ቃለቃል አነጋገሩት ቅዱሳን መላእክት ሆይ እኔ ከሰማይ ሰማያት እመቤታችንን ከባችሁ ስትመጡ ብርሃናችሁን ጸዳል ተመልክቼ ተባርኩኝ ያላችሁ ብዬ እናንተን ስትጠባበቅ እኔን አልፋችሁ ወደ የት ትሄዳላችሁ አላችሁ አንተ አንድ ብቻ ነህ የምትኖረውም በአትን ዘግተህ ነው አንተ ሙት ነህ መነኩሴ ማለት የሞተ ማለት ነው አንተ ሙት ነህ ብታመሰግንም ብቻህን ነው የምታመሰግነው ሰይጣን ድል ቢነሳህም ብቻህን ነው ነገር ግን አሉት ሊቃውንቱ የተሰበሰቡበት አንጾኪያ የሚባል ቦታ አለ በዚያም ዮሐንስ አፈወርቅ ጉባኤ ከመጀመሩ በፊት የእመቤታችንን ምስጋና ተፈስሒ ፍስሒት ድንግል ሆይ ደስ ይበልሽ የሚለውን ሳይተረጉም ሌላ ጉባኤ አይጀምርም አሁን ዮሐንስ አፈወርቅ ወንበሩ ላይ ተቀምጧል ጉባኤ ቤቱ ተዘርግቷል ግን እመቤታችን ቅድስት ድንግል ማርያም ሄዳ ዮሐንስ አፈወርቅን ሳትባርከው ጉባኤው አይጀምርም እኛ ቅዱሳን መላእክትም ሁሉ ጊዜ ማንጾኪያ ይሄርነ ዮሐንስ አፈወርቅ ሲያስተምር በጉባኤ ንገኛለን አሁን ወደ አንጾኪያ ነው የምንሄደው ነገር ግን አንተ አብዝተህ ስለ ጾምህና ስለ ጸለይ ልንባርክ መጥተናል አሉና እሱን ባርከው ወዲያውኑ ወደ ጉባኤ ሄዱ ወደ ዮሐንስ አፈወርቅ ሄዱ ስለዚህ እግዚአብሔር ቤተሰቦች ብቻውን ዘግቶ ከሚጸልይ ቅዱስ ይልቅ ተሰብስበው ውዳሴ ማርያም የሚያደርሱ ህፃናት ለእግዚአብሔር ቅርብ ናቸው ልብ አድርጉ እናንተ የምታውቁት ገዳማትን ነው ትክክል ነው ገዳማት ቅዱሳን አባቶች አሉ አንደበታቸው ለጸሎት የተሳለ ሁልጊዜም እግዚአብሔርን ሲያመሰግኑ የሚኖሩ ቅዱሳን አሉ ልብስ የሌላቸው ልብስ አትልበሱ ብሎናል ፈጣሪያችን ብለው ራቁታቸውን የሚኖሩ አሉ ግን የቆሎ ተማሪዎችም ራቁታቸውን ነው የሚኖሩት እርግጥ ነው ገዳም ላይ ወይን የማይቀምሱ ቅዱሳን አሉ ወይን ከጠጣን ወይን የደስታ ምልክት ነው ወይንማ ከቀመስነ ሐዘናችንን እንረሳለን መራራ ሞቱን እንዘነጋለን የእግዚአብሔርን መስቀል ሁሉን እንረሳለን በመስቀል ላይ የተሰቀለውን ክርስቶስን እንረሳለን መራራ ሐሞቱን ያሰብነ መራራ ውሃ ካገኘነ ያንን መጠጣት እንጂ ለምን ወይንን ምን ወይን ያስፈልጋል ይያሉ መራራ ነገር እየጠጡ የሚኖሩ ቅዱሳን አባቶቻችን አሉ መራራውን እየጠጡ ቅጠሉን እየለበሱ ሳሩን እየተንተራሱ አሽዋውን እየጋጡ እግዚአብሔርን ከመያመሰግኑት በላይ ደግሞ
ቤተ ጉባኤ የሚኖሩ ህፃናት አንደበታቸው ንጹህ ነው። ንጹህም ለመላእክት ከመ ንጹህም ለህፃናት ከመ መላእክት የህፃናት የደቀ መዛሙርት ንጽህናቸው ከመላእክት ጋር ነው እንደ መላእክት ነው ይለናል ዮሐንስ አፈወርቅ። ለምን ካላችሁ ያብነት ትምህርት ቤት በባህሪው የሴትና የወንድ ትምህርት ቤት አለ አይደለም እንደ ዘመናውያን። ለሴቶች ራሱን የቻለ ትምህርት ቤት አላቸው፣ ለወንዶች ደግሞ ራሱን የቻለ ትምህርት ቤት አላቸው። ገዳም የሚጀምረው ራሱ ቤተ ጉባኤ ላይ ነው። የእግዚአብሔር ቤተሰቦች አንዳንድ ቦታ ላይ ስትሄዱ የወንድ ገዳም ብቻ አለ የአባቶች ብቻ፣ ሌላ ቦታ ላይ ደግሞ ስትሄዱ የእናቶች ገዳም ብቻ አለ። ይህ የተወሰደው ከቤተ ጉባኤ ነው። ቤተ ጉባኤ ናት ያስተማረችን። ቅዱሳን አባቶቻችን ራሱ ለቅድስና ማዕረግ የደረሱ ከእግዚአብሔር ጋር የተነጋገሩ ገና በቤተ ጉባኤ ሳሉ ነው። እና አቡነ ተክለ ሃይማኖት ፍስሐ ጽዮን እየተባሉ በሚማሩበት ዘመን ለቅድስና በቅተው ነበረ። እንዲያውም ገድላቸው እንዲህ ይላል። አቡነ ተክለ ሃይማኖት ጌሬዎስ ከሚባለው ከሊቀ ጳጳሱ በሚማሩበት ጊዜ ሕፃናት ተሰብስበው ሲማሩ አንዱን ዓይኑን አመመው፣ ቅጠሉን ቢቀባ አላድነው አለ። ከዚያ በኋላ ወደ አቡነ ተክለ ሃይማኖት ሂዶ ወንድም የፍስሐ ጽዮን ሆይ እስኪ ዓይኔን እፍ በልብኝ፣ ዓይኔን አመመኝ አለው ደቀ መዛሙርቱ። አቡነ ተክለ ሃይማኖት እፍ ሲሉበት ያ የታመመው ተፈወሰ ይላል። ስለዚህ ገድላችሁ የሚነግረን ገና ቤተ ጉባኤ ቤት ሳሉ ቅዱስ እንደሆኑ ነው የእግዚአብሔር ቤተሰቦች የሚነግረን። ስለዚህ ቤተ ጉባኤ ቅዱስ ነው። ቤተ ጉባኤ ወንዶችም ሴቶችም የሚማሩበት ነው። የእግዚአብሔር ቤተሰቦች አሁን የሴቶች እየቀረ የወንዶች ብቻ ነው። እንዲያም ሆኖ ቤተ ጉባኤ በእውነቱ እየጠፋ ነበረ። ዛሬ እግዚአብሔር እዚህ ፈቅዶ እዚህ ሰሜ ማን ነው ደቡቡ ክፍል እመቤታችን ቅድስት ድንግል ማርያም ሳሊ ለነ ቅድስት ተብላ እንድትመሰገን ይህ ጉባኤ ተቋቁሟልና ይህንን ያደረጉ ወንድሞቻችንን እድሜና ጤና ያድላቸው። አዎ አባቶቻችን ሲተረኩ እመቤታችን በአራቱ ማዕዘን ትመሰገን ዘንድ በአራቱ ማዕዘን ሁሉ ሊቃውንት ሊኖሩ ይገባል አለ። ምዕመናን የሆኑ እንደሆነ ስለታቸውን አግብተው ይቅር በይኝ ብለው ይመለሳሉ። ሊቃውንት የሆኑ እንደሆነ ግን ተሰብስበው ሰአሊ ለነ ቅድስት ብለው ወደ እግዚአብሔር ይጮሃሉ። ከእግዚአብሔር የታዘዘው መዓትም ሆነ ከእግዚአብሔር የታዘዘው መቅሰፍት በእነሱ ጸሎት ያልፋልና እመቤታችን ቅድስት ድንግል ማርያም በአራቱ ማዕዘን ትመሰገን ዘንድ በአራቱ ማዕዘን ጉባኤ ያስፈልጋል። በአራቱ ማዕዘን አቡነ ዘበሰማያት በሰማይ የምትኖር አባታችን ሆይ ብለው እግዚአብሔርን የሚያመሰግኑ ሊቃውንት እንዲኖሩ እግዚአብሔር ፈቅዷል። በአራቱ ማዕዘን ሳሊ ለነ ቅድስት ብለው እናቱ ቅድስት ድንግል ማርያምን የሚያመሰግኑ ሕፃናት ገና ንጽሐ ጥባያቸው ያላደፈ ዓለም ያልሳበቻቸው ሕፃናት በየጉባኤ ቤት ይኖሩ ዘንድ በዚያም በዛም መኖር ጥሩ ነው። የእግዚአብሔር ቤተሰቦች እስካሁን ድረስ ቤተ ጉባኤ የሚታወቀው በአብዛኛው በሰሜኑ ክፍል ነበረ። አሁን ተንስ ሰሜን ወነአ ደቡብ እንደማለት ከሰሜን ያለው እየተነቀለ በደቡብ ደግሞ እየተተከለ ነው። እግዚአብሔር የተመሰገነ ይሁንና ትላንትና በደቡቡ የነበረውን ቅኔ በሰሜኑ የነበረውን አሁን ደግሞ በደቡቡ ሰማ ነው። ትላንትና በሰሜኑ የነበረውን ድርሰት ነገ ደግሞ ደቡቡ ላይ እንሰማዋለን፣ እናየዋለን ተጽፎ ማለት ነው። ብዙ ሊቃውን ሲፈለፈሉ እናያለን። የዛሬ 10 ዓመት ብንመጣ እኒህ ከፊታችሁ ሆነው ቅኔ ያቀረቡት ወረብ ያቀረቡት አቡኑን ያቀረቡት ሁሉ እያንዳንዳቸው አንዳንድ ቤተ ክርስቲያን የማገልገል ጸጋ አላቸው፣ ብቃት አላቸው። ከእኛ ከምዕመናን የሚጠበቀው አሁን ደግሞ አልፈን ቤተ ክርስቲያን በስፋት መስራት ነው እንጂ ካሁን በኋላ ሊቃውንት አናስብም። በሀገሩ ቋንቋ የተማሩ የሀገሩን ብግዕዘ ብሔር የሚያውቁ እኒህን ልጆች አግኝተናል። ይህንን ቤተ ጉባኤ የሰሩልን ማህበረ ጽዮንን ደግሞ እግዚአብሔር አምላካችን ይጠብቅልን እና ነቢየ እግዚአብሔር ሰሎሞን አስተማሰልኩ ኪንታቤ፣ እነሆ እኔ በእኔ መስልሻለሁ። አዎ እመቤታችን ቅድስት ድንግል ማርያምን ነቢያት ሁሉ በራስ በራሳቸው መስለዋታል። ታላቁ ነቢይ ሄኖክ የተባለው እመቤታችን ቅድስት ድንግል ማርያምን በፀሐይ መስሏት ነበረ፣ በጨረቃም መስሏት ነበረ። የእመቤታችን የቅድስት ድንግል ማርያምን ልጆች የቃል ኪዳን ልጆች ሰማዕታትን ጻድቃንን ደግሞ በከዋክብት እየመሰለ አመስግኗት ነበረ። ሁላችሁም እንደምታውቁት ይቺ ፀሐይ ብርሃን አላት። ብርሃኑን ግን ከማንም አትቀበለውም። ከኔ ጋር ናቸው የእግዚአብሔር ቤተሰቦች። ለፀሐይ ብርሃን ያዋሳት አለ የለም? አይደለም።
ፀሐይ ግን ለኛ ላይናችን ብሌን ምን ታውሰናለች? ብርሃን ታውሰናለች? አታውሰንም። አይናችን የሚያየው ከፀሐይ ብርሃን ጋር ተዋህዶ ነው አይደል? በጨለማ ማየት ይችላል? አይችልም። ይቺ ፀሐይ ብርሃኗን የምታገኘው ከማንም አይደለም፣ ከራሷ ነው። ከራሷ ነው። እመቤታችን ቅድስት ድንግል ማርያምን ጌታን የጸነሰችው ከማንም አይደለም፣ ከራሷ ባህሪ ነው። በድንግልና ጸንሳ በድንግልና ነው የወለደችው። ይቺ ፀሐይ ሙቀት አላት። ሙቀቱን የምታገኘው ከራሷ ነው። እመቤታችን ቅድስት ድንግል ማርያምም ጌታን በጸነሰች ጊዜ ሙቀት አልተለያትም፣ ልምላሜም አልተለያትም ነበር ይላሉ አባቶቻችን ሲተረጉሙ። ኤልሳቤጥን ያነሳሉ። ኤልሳቤጥ መካናት፣ ኤልሳቤጥ አርጅታ ነበረ። ኤልሳቤጥ ልጅ ከማትወልድበት ዘመን ደርሳ ነበረ። ለኤልሳቤጥ ግን ምክንያት የሚሆን ሊቀ ካህናቱ ዘካርያስ ነበረ። በትዳርም ተጣምደው ነበረ። እመቤታችን ቅድስት ድንግል ማርያም ግን እንደ ፀሐይ ሙቀት ያልተለያት፣ ብርሃንም ያልተለያት፣ ይህንን ብርሃን ይህንን ሙቀት ከማንም ያልተቀበለች ንጽሕት ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና ጌታችን ኢየሱስ ክርስቶስ ተወልድ ዘንድ ሄኖክ በፀሐይ መስሎልናል። እመቤታችን ቅድስት ድንግል ማርያም ማን አልኋቸው የመሰለልን? ሄኖክ የተባለው ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የተመራመረ ስለሆነ እሱ በፀሐይ መስሎልናል። በፀሐይ መስሎልናል። በጨረቃም መስሏታል። ጨረቃም እንዲሁ ነች። ብቻዋን ነው የተፈጠረች። ሌላ መስተጋብር የላትም። እመቤታችን ቅድስት ድንግል ማርያምም በዚህ ዓለም ብቻዋን የተገኘች ብቸኛዋ ድንግል፣ አንዲት ድንግል እሷ ብቻ ናት። ጨረቃ ስንት ናት ንገሩኝ እስኪ? አንድ ናት አደለ? ሁለት ጨረቃ አለ? የለም፣ አንዲት ጨረቃ ነው ያለች። እመቤታችን ቅድስት ድንግል ማርያምም አንዲት ድንግል እሷ ብቻ ናት። ሌሎች ድንግል ቢባሉ ድንግል እየተባሉ ይታማሉ። ሌሎች እናት ቢባሉ የእናትነታቸውን ስራ የሚፈጽሙት ከባሎቻቸው ጋር ነው። እመቤታችን ቅድስት ድንግል ማርያም ግን ድንግልም ናት እናትም ናት። ሁለቱን መስተጻረራን አንድ አድርገ የያዘች እመቤታችን ቅድስት ድንግል ማርያምን በጨረቃ መስሏታል፣ በፀሐይ መስሏታል ሄኖክ የተባለው። ሌላው ያዕቆብ ነው። እንዲሁ ፀሐይና ጨረቃን አነሳ። የመሰለው ግን ስለ እመቤታችን ሳይሆን ስለ ራሱ ነው። ፀሐይ የተባለ ራሱ ያዕቆብ፣ ጨረቃ የተባለች ደግሞ እመቤታችን ቅድስት ድንግል ማርያም እንደሆነች መስሎ አስተማረን። ነቢየ እግዚአብሔር ሰሎሞን ግን በተለያየ ነገር በመራት በሙሽራ መሰላት። ሙሽራም ቢሏችሁ ዘላለም ሙሽራ ናት አለ። ሙሽርነት አንድ ቀን ነው የሚያበቃ፣ ሶስት ቀን ሙሽራ የለም። ሙሽርነት የሳምንት ነው ግፋቢል። እመቤታችን ቅድስት ድንግል ማርያም ግን ዘላለም ሙሽራ ናት አለ። ዘላለም ሙሽራ ሆናችሁ ታውቃላችሁ? እናቶች ሙሽርነት ያልፋል አይደለም? መጀመሪያ ልጅነት፣ ከዚያ ሙሽርነት፣ ከዚያ በኋላ ደግሞ እናትነት፣ ከዚያ በኋላ ነው አይደል? እንዲህ እያለ ነው አይደል የሚሄደው። እመቤታችን ቅድስት ድንግል ማርያም ግን ዘላለም ሙሽራ ናት አለ። እመቤታችን ሙሽርነቷ ደግሞ ሰዎች ተሰብስበው የሞሸሯት ሙሽራ ሳይሆን የመንፈስ ቅዱስ ሙሽራ ናት አለ። የማን ሙሽራ ናት? የመንፈስ ቅዱስ ሙሽራ። የመንፈስ ቅዱስ ሙሽራ የሰርግ ልብስ አያስፈልጋትም። ልብሷ ፀሐይ ነው። የመንፈስ ቅዱስ ሙሽራ የአንገት ጌጥ አያስፈልጋትም። እመቤታችን ቅድስት ድንግል ማርያም አዎ፣ የአንገቷ ጌጥ ራሱ መንፈስ ቅዱስ ነው። እመቤታችን ቅድስት ድንግል ማርያም ይህንን ነገረ ነቢየ እግዚአብሔር ሰሎሞንና በራሱ መሰላት፣ በራሱ ስም መሰላት። ሌላ እንዳይወስድበት፣ ሌላ እንዳይነጥቀው ከአብራኩ ትጎለት ዘንድ እግዚአብሔር ቃል ኪዳን ሰጥቶት ስለነበረ እመቤታችን ቅድስት ድንግል ማርያምን የእኔ ሙሽራ አላት። ወደ ገነት የምትመራው ወደ መንግሥተ ሰማያት የምታስገባው የሰሎሞን ሙሽራ እመቤታችን ቅድስት ድንግል ማርያም ናት። ሁላችንም በታሪክ እንደምናውቀው የሰሎሞን ንስሐ እስኪገባ ድረስ ብዙ ሴቶች ነበሩት። ከነዚያ ሁሉ ከሰማንያ ቁባቶቹ አንዷ እንኳን መርታ ገነት መንግሥተ ሰማያት ሰሎሞንን ልታስገባው አልቻለችም። ይልቁንም እነዚያ ሁሉ በምድር ሳለ ንግስናውን ተፈታተኑት፣ ቤተ መንግስቱን አረከሱበት፣ ቤተ መንግስቱን የሴት መውጫ መግቢያ ያደረገው ተብሎ ነቢያት እስኪገስጹት ድረስ እሱን ሱባኤ ገብቶ እግዚአብሔርን እስኪጠይቅ ድረስ አስነቀፉት። ከልጅ ልጁ የተወለደች እመቤታችን ቅድስት ድንግል ማርያም ግን መርታ ገነት መንግስተ ሰማያት ይዛው ገባች።
ayyachu egziaber betesewoch andan soch belij lijochachaw yitekkamallu andan soch degmo belij lijochachaw yitefallu belij lijochachaw yitetekkamu ne solomon beqedis dingil maryam tetekkamu belij lijochachawna bemistochachaw yitefu degmo ne som samson mibalotallu alayyachum solomon tedartonenyallech beten timolawallech tasafawallech yimoqenyal edemqallo bulo mistachto agaba ነገር ግን ከለታት አንድ ቀን በገንዘብ ተታለለች ከተኙበት ሰሎማን ነው ሶምሶንን አስከራ ወይንም ደግሞ አባብላ ትልቁን እግዚአብሔር ግርማ ሞገስ አድርጎ የሰጠውን ናዝራዊ ያሰኘውን ጸጉሩን ቆርጣ ለጠላት ሰጠችበት ግን እግዚአብሔር አንድ ጊዜ አንዳድርጎ ስለነበረ እንዲህም ሆኖ ባልና ሚስት አብረው መኖር ቻሉ ምን ማለት ቻሉ ምን ማለት ቻሉ አብሮ መኖር ቻሉ ይህ እግዚአብሔር አንድ ያደረገው ሰው ስለማይለየው ነው እንጂ ያን ጊዜ ፊት ተዛዝረው ይቀሩ ነበር እንዲህ አይነት ሴቶች አሉ እመቤታችን ቅድስት ድንግል ማርያም ግን ወኮነት ፈዳይተ ዳሃ የሔዋንን ዳ የምትከፍል የሶምሶንን ምስት ዳ የምትከፍል የሌሎችንም ሴቶች ዳ የምትከፍል ሆና እመቤታችን ቅድስት ድንግል ማርያም ተገኘች አላያችሁም በብሉይ ኪዳን ታሪክ ያ ጻድቁ ሎጥ ከለታት አንድ ቀን ሰዶምና ገሞራ በእሳት ሲቃጠል ሁለቶቹ ልጆቹን ይዞ ወደ ተራራ ከወጣ በኋላ ልጆቹ ኃጢያት ሰሩ ወደ አባቶቻቸው ገቡ ያን ጊዜ እግዚአብሔር ተቆጣለ እመቤታችን ቅድስት ድንግል ማርያም ግን የነዚህን ነውር የነዚህን እድፈት ሁሉ ለማንጻት ቅድስት ለማረግ እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወለደች ስለዚህ ሁላችንም የእመቤታችን ረድኤት በረከት ይደርብን አው እሷን ይዘን ነው መንግስተ ሰማያት የምንገባው እሷን ይዘን ነው የእግዚአብሔርን ፊት የምናየው እሷ ስትመራን ነው ከእግዚአብሔር ቀኝ የምንቆመው እሷናት መርህ ለመንግስተ ሰማያት የመንግስተ ሰማያት መሪያችን እመቤታችን ቅድስት ድንግል ማርያም ናት ንኡ ሀቤ ቡርካኑ ላዊ እናንተ ያባት የቡርካን ወደ እኔኑ ሲሉ የመጀመሪያው በቀይ የምትቆመው እመቤታችን ቅድስት ድንግል ማርያም ናት። ከዚያ በኋላ ነቢያት ይከተላሉ፣ ሐዋርያት ይከተላሉ፣ ሊቃውንት ይከተላሉ፣ ሊቃነ ጳጳሳት ይከተላሉ። እኛ ምእመናን ደግሞ እመቤታችንን ተከትለን በቀይ እንቆማለን፣ መንግሥተ ሰማያት እንገባለን። ለዚህ ነው እኛ እመቤታችን ቅድስት ድንግል ማርያምን የስጋችን ቁራጭ አጥንታችን ፍላጭ የባህሪያችን መመኪያ ብለን የምናመሰግናት አው መላእክት አሉ ግን የኛን ስጋ ስላለበሱ ያማልዱናል እንጂ ወንድሞቻችን አይደሉም በተፈጥሮ እመቤታችን ቅድስት ድንግል ማርያም ግን እናታችን ናት እመቤታችን ቅድስት ድንግል ማርያም ግን እህቶሙ የሐዋርያት እህታቸው የነቢያትም እህታቸው የመላእክትም እህታቸው ናት የመላእክት እህትነቷ በንጽህና በቅድስና ሲሆን የኛ የሰዎች እህትነቷ ግን በተፈጥሮ ነው። ስለዚህ እመቤታችንን ማርያም አድርገን ገነት መንግስተ ሰማያት እንድንገባ እግዚአብሔር አምላካችን ይፍቀድልን። ይህንን ዛሬ የተሰራውን ቤተ ጉባኤ ደግሞ እሷ ድንግል ማርያም ትባርክልን። መስራት መልካም ነው፣ መውጣት መውረድ መልካም ነው። እስካሁን ድረስ ህንጻ የሚሰሩ ካቴድራል የሚያስፋፉ ነበሩ። ዛሬ ግን በሰው ጭንቅላት ላይ መስራት ተጀምሯል። መስራ ገና ጅምር ነው። በነገራችን ላይ አይታቸዋቸው ከሆነ አሁን አዲስ አበባን ብትሄዱ የትኛውን ቦታ ብትሄዱ ታላላቅ ህንጻዎች አሉ። ግን ዙሪያቸውን ስትመለከቷቸው ቤተክርስቲያኒቱን የዋጠ ሱቅ ነው የምታገኙ። ሂዱማ እያንዳንዱ ቤተክርስቲያን ብትሄዱ ዙሪያውን እኮ አንድ ቤተ ጉባኤ አታገኙ። በእግዚአብሔር ቤተሰቦች ንግድ ነው የምታገኙት። እንደው ንግዱም ጧፍ ዘቢብ ሻማ ነዋየ ቅድሳት ቢሆን በተመቸ። አንዳንዶች ዙሪያውን መሸታ ቤት አድርገውታል። አንዳንዶች ዙሪያውን ማሳጅ ቤት አድርገውታል። አንዳንዶች ዙሪያውን እንዲሁ አበላሽተውታል። የቤተ ክርስቲያኑን በቃ ገንዘብ ከተገኘ ተከራዩ ሃይማኖት ቢኖረው ባይኖረው የነሱ ምናቸው አይደለም። እግዚአብሔር ቤተሰቦች እንዲህ ወደ ገጠሯ ቤተ ክርስቲያን ስትገቡ ግን የቤተ ክርስቲያኒቱን ዙሪያ ቀኔ ቤት ሆኖ ከባድ የምታገኙ ተማሮች በቃለ እግዚአብሔር ሲከራከሩ ሲፋለጡ ታገኛላችሁ። ውዳሴ ማርያም ሲያደርሱ ታገኛላችሁ። ሲተረጉሙ ታገኛላችሁ።
ስለዚህ ዓለም አይ ምንም የሚያውቁት ነገር የለም የእግዚአብሔር ቤተሰቦች ግዴላችሁ አሁንም ቢሆን እናንተ መመናን ከተናገራችሁ ትላንትና የተበላሹ መስተካከል ይችላል የእግዚአብሔር ቤተሰቦች ቢያንስ ቢያንስ እያንዳንዱ አድባራት አንድ ሰንበት ትምህርት ቤት እንዳለው አንድ ያብነት ትምህርት ቤት ደግሞ እንዲኖረው ሁላችሁም በሰው ላይ ሰሩ አደራ ነው የእግዚአብሔር ቤተሰቦች የቆሎ ተማሪዎች ይኑሩን በሉ ልጆቻችን የቆሎ ትምህርት ቤት መማር ይፈልጋሉ በሉ ለምን ትፈራላችሁ አስራቱን በቁራቱን የምትሰጡት እናንተ አይደላችሁም እንዴ ክርስቲና ያስነሳቸዋቸው ልጆቻችሁ በቤተ ክርስቲያን ዙሪያ መርተው ቅኔውን መማር አለባቸው ሴቶችም ወንዶችም መማር አለባቸው ከዚህ በፊት እኮ የምናውቃቸው እኮ ሴት የቅኔ ሊቃውንት አሉ እንዲያውም ወንዶችን የሚያስነቁ እነ ማይ ሃይመት በመጀመሪያ ግን ወይዘሮ ሃይመት የምትባል ትልቅ ባለቅኔ ነበር ሴት ሊቅናት በጣም አንድ ቅኔ ተናግራለች እሱን እናገርና እጨርሳለሁ ሰምታችሁት ከሆነ ወይንም ደግሞ ቅዱስ ጳውሎስ ሴቶች በጉባኤ ምን አይሉ ነው የሚል አያስተምሩ ይላል አይደል አያስተምሩ ይላል እና ይቺ ወይዘሮ ሃይመት የተባለችዋ ባለቅኔ ግን ቅዱስ ጳውሎስን ሳይቀር ተከራክረዋለች ቅዱስ ጳውሎስን አይደለም ራሱ እግዚአብሔርን እንዲህ ብለዋለች ለወድሶትከ ናሁ አብጻይኩ አቅመ ወርዛዌ እስመ እንዘብሲት አነ ማቅመ ወርዛዌ ድክምት ዳዊት ጸዋሚ እመርገም ህብስት ለዳዊትኒ አቡከ መሰረተ ሁሉ መንግስት በኤል በፈለገ ኤላ ፈለገ ቀስት አመተወርዞ ቅድመ በወሬዛየት ወደሳው ከማይ አንስት ይህ ማለት ምን ማለት መሰላችሁ ክርስቶስ ሆይ አለች አንተ ያችን ማርያም የተባለችዋን ሴት መጥታ ልዳስስክ ስትል ወደ አባት ያላረጉምና አትንኪ ብለህ ከልክልሃታል አለች እንግዲህ ባለቅኔ ስለሆነች ነው ባለቅኔ አነጋርናችሁ እግዚአብሔር ቤተሰብ ነው ተለያይተናል ባለቅኔ እግዚአብሔርንም ይሞግታል አይደል ይሞግታል አይሞግትም ይሞግታል ባለቅኔነቱ ከዚያ ነው እና ለወድሶት ከናሁ አጻይቆ አቅመ ወርዛውዬ አንተን ለማመስገን ምንም ሲየት ቢሆን አለች ዕውቀቱ አለኝ ጥበቡ አለኝ ካለሽ በኋላ አንድ ነገር አነሳሰረች አንተ እኔ የዳዊት ልጅ ነኝ ብለህ አስተምረህናል አንተ የዳዊት ልጅ ሆነህ የዳዊትን ስጋ ከለበስ እኛ ሴቶች አንተን እናመሰግን ዘንድ ይገባናል አለችና ሌላ ነገር ተከሰች ዳዊት ጎልያድን በገደለ ጊዜ የእስራኤል ሴቶች እያሸበሸቡ ወጥተው ሳኦል እልፍ ገዳይ ማን ነው ሳኦል እሽህ ገዳይ ዳዊት ደግሞ ስንት ገዳይ ነው ያሉት እልፍ ገዳይ ብለው አመስግነውታል ዋናው ቅኔው ግን ይህ አይደለም አባተ ዳዊት በሴቶች ቃል ከተመሰገረ አንተስ ከአባተ ትበልጣለህ ወይ ስለዚህ በቅኔ አንይ አንተን ማመስገን ያቅተኝም ብላለች ወይዘሮ ሃይመት እና እስከዚህ ድረስ የተራቀቁ የመጠቁ ባለቅኔዎች ሴቶችም ነበሩ የእግዚአብሔር ቤተሰቦች አሁንም በሚዲያም እንደምታዩአቸው አልፎ ምንጩ አልደረቀም አሁን ዛሬ ከዚህ ቦታ የወንዶች ትምህርት ቤት ከተተከለ ነገ ደግሞ መካነ ደናግል የሴቶች ገዳም ተፈልጎ ደግሞ የሴቶች ትምህርት ቤት መተከል አለበት የሴቶች ትምህርት ቤት ይህ የወንዶች ገዳም ነው የወንዶች አብነት ትምህርት ቤት ተተክሏል ነገ ደግሞ ከሴቶች ገዳም ደግሞ የሴቶች ትምህርት ቤት መተከል አለበት እንዲያ መሆን አለበት ስለዚህ አይታችሁ ከሆነ አሁን እነዚህ አደግነ ተመነደግነ የሚሉ ሰዎች እኛን የሚጭኑን የነሱን ፈጠራ ነው እኛ የነሱ አህዮች አይደለንም ሁልጊዜ ፈጠራ ስንጫን አንኖርም እኛ ራሳችን ቤተ ጉባኤ ተክለን መመራመር አለብን በስጋዊም በመንፈሳዊም መመራመር ማወቅ አለብን የእግዚአብሔር ቤተሰቦች ማወቅ አለብን እነን የተገነዘቡ ሊቃነ ጳጳሳት በእያንዳንዳቸው ሀገረ ስብከት ከሁሉም ማስቀድመው ቤተ ጉባኤ በማሰራት ላይ ናቸው ዛሬ ያው አቡነ መልከ ጼዴቅ ብፁዕ አባታችን እዚህ አሰርተዋል ሌሎች ሊቃነ ጳጳሳትም ራሳቸው ሊቃነ ጳጳሳት ቤተ ጉባኤ ስለወጡ የቤተ ጉባኤ ፍቅር አለባቸው ያንን እያደረጉ ነው ያሉ እናንተ ምእመናን ደግሞ አባቶቻችን ምን እንርዳ ምን እናግዝ የየትን ስራ ብላችሁ በገንዘባችሁ በጉልበታችሁ ሰርታችሁ በረከት እንድታገኙ እግዚአብሔር አምላካችን ይፍቀድልን የእናታችን የቅድስት ድንግል ማርያም ረድኤት በረከት ይደርብን ወስብሐት ለእግዚአብሔር